የኢትዮጵያ ነጋዴዎች ሞባይል ባንኪንግ ወይም ቴሌብር በመጠቀም የንግድ ፍቃድ ማውጣት ወይም ደግሞ ማደስ እንደሚችሉ እዚህ ጋ ሞባይል ባንኪንግ ሊኖራችሁ ይገባል። ፒን ወይም ደግሞ ፓስወርድ በማስገባት ሞር 5 ቁጥር ኦፕሽን ላይ እንገባለን። ከዚያ ዩቲሊቲ ፔይመንት 4 አስገባለን። ሞር ኦፕሽን 5 ቁጥር እናስገባና ሚኒስቴር ኦፍ ትሬድ ኤንድ ኢንዱስትሪ የተለያዩ ክፍያዎችን መክፈል እንችላለን። ለንግድ ፍቃድ 3 ቁጥርን እናስገባለን። ከዚያ ሪፈረንስ ኢንተር ካስተመር ይላል። ሪፈረንስ ወይም ደግሞ የትእዛዝ ቁጥር ለፍቃዳችሁ የሚደርሳችሁን ኖቲፊኬሽን ወይም ሜሴጅ ታስገቡና ቁጥሩን ሴንድ ስትሉት የብር መጠን ይጠይቃችኋል። እሱ ማስገባት ነው። ጨረሳችሁ ማለት ነው። ቤታችሁ ቁጭ ብላችሁ ኢንተርኔት ካላችሁ ፍቃዳችሁን እዚያው ለማውጣት ትችላላችሁ።